ልክ የዛሬ አንድ ዓመት ከአምስት ወር ገደማ የልጅነት አጥንቷ ሳይጠነክርና ለራሷ ሳትበቃ ሌሎችን ልታኖር የተጋጨት የእሷና የቤተሰቦቿ የመረረ ድህነት ምክንያት ሆኖ በደላሎች ተታላ ስደትን መረጠች። ከምንም በላይ ሕይወቷን ያመሰቃቀለው በስስ የልጅ ገለዋ የፈጠረችውን ሌላ ልጅ ሕልውና ማቆየት አማራጭ የሌለው አማራጭ ሆነና በቅቤ አንጓች ደላሎች ተታለለች። እናም በጉስቁልና የምትገፋበት እትብቷ የተቀበረበትን አንዱን ቀዬ ለቃ ወደማታውቀው አረብ አገር ወደ ኦማን ተሰደደች። ጉስቁሏና ከልታማው አልማዝ በኦማን የነበራት ቆይታ ያገኘችው ግን ያሰበችውና የሳለችው አልነበረም። አልማዝ በአካልም በሞራልም ሆነ በንቃት ብቁ አልነበረችምና የባዕድ አገር ለከፍ አደጋ ተጋለጠች። በተረገመው በአንዱ ቀን የልጅነት ተስፋዋ፣ ጉጉቷ፣ ወዟ ሁሉ ተሰባስበው ይከዷትና እንዳልነበረች ትሆን ዘንድ መንገድ ስትሻገር ለመኪና አደጋ ተጋለጠች። ሲበር የመጣው ክፉ መኪና አልማዝን አየር ላይ ዋላት። በቅጫት ቅጽበት ቀሪ የጽልመት መዓልትና ሌቶቿን ሀብላ ጀመረች። በኦማን መስካት ከተማ ከኋላ በተባለ ሆስፒታል የቀዶ ጥገና ሕክምና ተደርጎላት አልጋ ላይ የዋለችው እህት አልማዝ በአደጋው ራሷን በመሳቷ የማስታወስ ብቃቷን አጣች። ይህ ሁሉ ሲሆን አደጋ አድራሿ አልታወቀም። ካለመታወቁ በተጨማሪ አሰሪዎቿም አላወቁም ነበር። ለአንድ ዓመት ያህል በዚህ ሁኔታ የዘለቀው የአልማዝ ክልትም ጉዳይ በጆሮአችን ገባ። በተለያዩ ወገኖች ጥረት መረጃዎችን በማሰባሰብ አቅም በፈቀደ መጠን አልማዝን ለመታደግ በተደረገ ያላሰለሰ ለአስጨራሽ ጥረት አልማዝን ከመደገፍ ባለፈ ማንነቷ ታወቀ፣ ቤተሰቦቿም ተገኙ፣ ነገሮች ተስፋ ተበጀላቸው። ዛሬ አልማዝ ከረጅም ጊዜ ትግል በኋላ በፈጣሪ እርዳታ አልማዝ በእግሮቿ በራ ወደ ወጣችበት አገር አካሏ ጎድሎም ቢሆን በሰላም እንድትመለስ አደረግን። በዚህ ሁኔታ ወደ ትውልድ አገሯ የገባችው አልማዝ ልጇ የቤተሰቧን አፍቆት ቢያንወላትም የመዳን ተስፋ እንዳላት በሐኪሞች ተነግሮናል። አልማዝ ገለዋ ገና ስላልጠነከረ እንጂ ክትትልና ሕክምና እርዳታ ከተደረገላት ለስላሳው የተሰባበረ አጥንቷ በሕክምና ይመለሳል ብለውናል። የጉስቁሏን አልማዝ ጉዳይ ለመቄዶንያና የአረጋውያን ወላጅ አልባ ህጻናት መንከባከቢያ ተቋም አሳውቀን እጃቸውን ዘርግተው ተቀብለውናልና ዛሬ አልማዝ በመቄዶንያ መጠለያ ተጠልላ እርዳታ እየተደረገላት ነው። በተሽከርካሪ ወንበር እየታገዘች የሀገሯን ፀሐይ መሞቅና ቤተሰቦቿን ማግኘት የጀመረችው አልማዝ የመዳን ተስፋን በራሷ ባትሰንቅም በፈጣሪ በወገኖቿ ስለሆነላት ሁሉ በአንደበቷ ማመስገን መጀመሯ እውነት ነው። እርግጥ ነው በሰብአዊነት በአንድ ካበረን የአልማዝን አካል ከፈጣሪ ድጋፍ በታች የምንመልሰው እኛንን። በዚህ ረገድ በርካቶቻችሁ የአልማዝን አበሳ ሰምታችሁ የገባችሁልንን ቃል የምትፈጽሙበት ሰዓት መድረሱን ልናበስራችሁ ግድ ብሎናል። አልማዝን ለመርዳት ጉስቁል ሕይወቷ ያመማችሁ ሁላችንም በህብረት አልማዝን እንደግፋት ዘንድ እንማጸናችኋለን። የተከበራችሁ ወዳጆቻችን፣ አሁን የምታዩት በኮመርሻል ባንክ ኦፍ ኢትዮጵያ ውሃ ልማት ብራንች የተከፈተውን አልማዝን የምንረዳበት የሂሳብ ቁጥር ነው። እንግዲህ በዚህ ቁጥር በቀጥታ ወደ ባንኩ መላክ አልማዝን መርዳት የሚቻልበትን አጋጣሚ ይፈጥረናል ማለት ነው። ከአንዳንድ ቦታዎች እንደደረሰን መረጃ በቀጥታ ካሉበት ሀገር ወደ ባንኩ መላክ እንደማይቻል ነው እየተረዳን ያለ ነው። ይህንንም ከግምት በማስገባት በያላችሁበት ሀገር አንዳንድ ወኪሎችን አስቀምጠናል። ከዚህ በመቀጠል በዝርዝር የምናቀርብላችሁ በያላችሁበት ሀገር የምታገኟቸውን ወኪሎች ነው። ከእነሱ ጋር በቀጥታ መገናኘት፣ በስልክ በቂ መረጃ ማግኘት፣ መርዳት የምትችሉ መሆኑን እንገልጻለን። እናመሰግናለን።